ወንዶቹ መሆን ወይም አለመሆን ይያሉ ሴቶቹ ደግሞ አጋግም በየ ገግም በየ ገግም በየ ከገዞተኛ ሲጫወቱዬ ሲጫወቱዬ በማለት ያዘሙም እየተወኑም ስራቸውን የሚያቀርቡበት ተውኔት ሼክስፒር የደረሰው እንዲሁም ሎሬት ጸጋዬ ገብረ መድህን ውብ አድርጎ የተረጎመው ሃምሌትን ነው። ሰላም ጤና ይስጥልን። ወግሾ የትወና ክህሎት ውድድር ሶስተኛው ዙር እንደቀጠለ ነው። ዛሬ ተወዳዳሪዎች ጠንከር ያለ ዝግጅት አድርገው እርስ በርስ ከመሟገትም አልፎ ከዳኞች ጋር የሚሟገቱበት ውጤት ለማስቀየር ጥረት የሚያደርጉበት ዳኞቹም ለየት ባለ መልኩ በውጤት አለመስማማት ጭቅጭቅ ውስጥ የሚገቡበት ጠንከር ያለ ሙግት ጠንከር ያለ የሐሳብ ትግል የሚታይበት ውድድር ለእናንተ ይቀርባል። እንድትከታተሉት ጋበዝን። አብራችሁን ቆዩ። መሆን ወይም አለመሆን ዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወናጨፍ ወስፈንጥሩ በሐሳብ ግርፊያ መስቀቱን ችሎታ ፍኖ ማደሩ ወይስ የመከራ ማዕበል ተጋፍጦ ጦሩን ከጦሩ ተጋትሮ ወክቶ ድል መንሳት ስኪነቀል ከነስሩ የቱ ነው ለሰው ልጅ ክብሩ? መሞት መተኛት ማንቀላፋት እስከመቼም ባለ መንቃት ከስንት ቆሽት መቃጠል ማምለጥ ሰው ከመሆን ስጋት የሚጸለይለ ሲሳይ ነው የምኞት ሁሉ እናት ለእንቅልፍ ሲባል በሞቱ በሞት ፎይታ ማግኘቱ የሰላም ህልም ማየቱ ህልም አልኩ እንዴ እርሱ ነው ጉዱ በሞት የእንቅልፍ ዓለም ደግሞ የህልም ወግና ሽግዱ ቢገኝ የሰላም እንድባብ የጸጥታን ሽሩሩ የሚያውቅ አይነት አይሆንም ይታገዳል መጣረሩ ይሄ ማሽ ጉፋ ያስጋ ሲደመደም መቃብሩ እዚያ ላይ ይገታል ነው ኑሮ የሚሉት ጥንቅጥ እንቅልፍ ላይ ነው ድንበሩ የጊዜ እንግልምጫ አለንጋ ለምን ይዘልቋል ተገርፉ ያጥቂን ጥቃት ተሸክሞ በትቢተኛ ተዘልፉ በዳኝነት ጦትና በቀጠሮ ተለማምጡ በተናቀጭ ፍቅር ቁርጠት በሁሉ እናምጡ በደጅ ጥናት ወግና በመታያ ተገፉ ባስተሳሰብ ተቆልፉ የጊዜ እንግልምጫ አለንጋ ለምን ይዘልቃል ተገርፉ ወደ እንቅልፋ ለማምልጦ ከዚህ ጣጣ ለመገንጠል በገዛ እጅ ባንዲስ ጩዌ ሲቻል ለመገላገል ግና ከሞትስ በኋላ ከእንቅልፍ ዓለም ባሻገር ምን አለ የሚሉት መጠራጠር ከዚያች አይነት ስጋችን ካላያት ካልታወቀች ሀገር ፍቃዳችን ያቅማማ ከመሰደድ ያዘው ተርነትን ፍርጃ ያስተምምን መለማም መርጠን መሆኑ አይሳትም ባለማውቅ ያላዩት ሀገር አይናፍቅ ቢያሰኝም አይታወቅ የማናውቀውን ፈርተን በመናቆ ስንሰቃይ ከለት ወደ ለተስበን ካባቶቻችን በወረስነው ጋድ ሰው የመሆን ህመም ስሩ መሆን ወይም
አለመሆኑ? አንደኛ ድምጽ ላይ ነው ሐሳብ ያለኝ። በጣም ሹክሹክ ታደረከው፣ ብዙ ድምጾች አይሰሙም። ባለፈውም ሐሳብ ሰተን ነበር አይደል? ጥርስን ገጥመን የምታወራው ብለን ነበር አይደል? አሁንም እንደሱ አይነት ነገር ድምጽህን አውጥተህ ለመጫወት ሞክር። ከባለፈው ስተት አሁንም የማትማር ከሆነ አደጋ ነው አይደል? ሌላው ስሜቱና ድባቡን ከሞላ ጎደል አንተ ላይ አይቻለሁ። በመሆንና ባለመሆን መካከለ ያሉትን ጭንቀቶች በተወሰነ መልኩ አይቻለሁ። ባህሪውና ፍትህ ማጣቱ የፈጠሩበት ጭንቅ ነው። እነሱን ልይት ታርገህ አላሳየህንም። ደግሞ አንዳንድ እንትኖችን ደግሞ ሳያቸው በጣም ኮንፊውዥን ውስጥ ነው የከተትከኝና እኔ ግን አሁንም በውስጥ ያለው ምንድነው ተቃለቀ ያለ ተውኒቱን በደንብ አስበ ተዘጋጅታ አልመጣህም የሚል ነው። ስለዚህ እኔ ዛሬ ላንተ የምሰጠው ሁለት ቀይ ከኋላ ላርግና ቢጫ ይሁን። ዳንኤል፣ ተመሳሳይ ስሜት ነው የተሰማኝ እኔ። ይሄ የዲያሎግ መጠራጠር የሚመስለው ነገር ማለት ነው። ልክ ፖዞችህ ጥሩ ናቸው፣ ፖዞችህ ውስጥ ግን ያለው ስሜት የሚገዛ አይነት አይደለም። ዲያሎጉን ፖዝ ማድረግ ማለት ስሜቱንም ፖዝ ማድረግ አይደለም። ስሜቱን ማግኘት ነበረብን። ስሜቱን ብናገኝ እንዲህ አይነት ኮንፊዥን ውስጥ አንገባም ነበረ፣ በፖዞቹ መካከል ማለት ነው። ያ ነው አንዱ ትልቅ ችግር። ድምፁ ዝቅ ማድረግ ለምን እንደሆነ ገብቶኛል፣ ግን ኦዲየንስ መስማት አለበት። እሱን በጣም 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 ልታስብበት ይገባል። እና ስታብሰለስል ቢሆን ኖሮ ያ የማብሰልሰል ስሜት እኛም ጋር ይመጣ ነበረ። እና ያ ነው ኮንፊዥን የፈጠረው። አንድ ቀይ ከኋላ አድርጌ ልስጠን። ሚስ ያደረግከውን ነገር ልንገርም። መሞት መኛት፣ ማንቀላፋት፣ እስከመቼም ላለመንቃት፣ ይሄ እኮ እረፍት ነው እኮ የሚለው ይሄ እረፍት ነው። እንደ ሞቼ ባረፍኩት አይነት አይደለም። በቃ ከዛ ደግሞ አንገር አለ፣ ፍትህ ማጣት ምናምን። ያንን ቻሌንጅ ሳላረግ ደግሞ ካለፍኩኝ ምኑን ሰው ሆንኩት ነው? አይ በሁለት በኩል የተወጠረ እንትናል። ሁለቱንም እንትኖች አንተ እንኳን ሊያጋጥም አይችልም። 21 ዓመት ነው ገና። በቃ አንዳንዴ ውይ ምናምን ብለህ ተከት የሚል ነገር አለ። እንደኔ ስሜት ልታመጣበት በጣም ሞክረሃል። አንደርስታንድ ልታረገው ሞክረሃል። የቻልከውን ያለ ርቀት ሄደሃል። በዚህ ልክ አንደርስታንድ ለማድረግ መሞከርህም በጣም አሪፍ ነገር ብዬ አስባለሁኝ። ስለዚህ የኔ ውጤት ቢጫ በቀይ ነው የሚሆነው። አጠቃላይ ውጤቱም ይኸው ራሱ ነው የሚሆነው። ሰላም ለከ ንጉስ ገላውዲዮስ፣ የት አለ ዘንጋታው ብፁዕ ብሩ ቅዱስ? አጋግን ብዬ ግግን ብዬ ግግን ብዬ አጋግን ብዬ ግግን ብዬ ግግን ብዬ ከግዞተኛ አስጫወቱዬ የት ላይ ነው ባክ የሰው ልክ የሰው ልክ አባዬን ገለ አንተ ሜርክ አንተ ሜርክ አጋግን ብዬ ግግን ብዬ ግግን ብዬ በልቤ መሃን ንስር ሰፍሮ ንስር ሰፍሮ አባዬን ነጥቆኝ ትቶኝ በሮ ትቶኝ በሮ እኔን ያብረረኝ ያክንፈኝ ያክንፈኝ የግዞት ሀገር ይስደደኝ ይስደደኝ አጋግን ብዬ ግግን ብዬ ግግን ብዬ እኔን ያጠፋኝ የሰው ልክ የሰው ልክ አባዬን ገለ አንተ ሚርክ አንተ ሚርክ አጋግን ብዬ ግግን ብዬ ግግን ብዬ ጉዴ ይደበቅ ካፊያ ይውጣ ካፊያ ይውጣ ጋሼ በፈረስ እስኪመጣ እስኪመጣ አጋግን ብዬ ግግን ብዬ ግግን ብዬ አጋግን ብዬ ግግን ብዬ ግግን ብዬ እኔን ያጠፋኝ የሰው ልክ የሰው ልክ አባዬን ገለ አንተ አንተ ሚርክ አጋግን ብዬ ግግን ብዬ ግግን ብዬ ጀግና ሲመጣ ሎጋው ሽቦዬ ጎበዝ ሲሰለፍ ጊዜ እየለየ የጫረው እሳት ሲፈጀው ታየ። ሚስጥር ነው ብለው ደረት ሳይጣል አልቃይ ሳይመጣ ይፍታ ሳይባል ምን ነው ሬሳው እንደ ጥንብ ይጣል። እሽሮሮሮ የንጉስ ልጅ እሽሮሮሮ የንጉስ ልጅ ስሞታ ብቻ ቀረበኔ እጅ አይ
ዘራፍ ማዬ ዶሮ ጭራለች ጭራለች ጫጫች ጫጫች እንቁላሏንም ጨፈለቀች ጫጩቶቿን እየዳጨች ጭራለች ጭራለች ጫጫች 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 ልደት አቤት ጥሩ ነው በደንብ በደንብ ሪስክ ወስደሽ ነው የሰራሹ የቆጠብሽው ነገር የለምና ለኔ ጥሩ ነው ብቻ ብታገኝ ደስ ይለኛል ወፊላ በዚህ አሁን ያለችበት ሁኔታ አውቀሻል አዎ ማለት ሀዘን ላይ ናት ማለት በሀዘኑ ምክንያት ትንሽ አይምሮዋ ተነክቷል አባቴን ገላ አንተም ሄድክ ትላለች መሄዱን አትፈልገው ቢኖርስ ኖሮ ታፈቅሮ ነበር ያባቷን ገዳይ ታቅፈው ነበር ተስመው ነበር እሱን አናውቅም ግን እንደሄድ አትፈልግም እቺ ገጸባሪ በዚህ ጭንቅ ውስጥ ያለች ገጸባሪን በአንድ አይነት ስሜት በአንድ አይነት ቶን ማለትሽ እኔ አልተዋጠልኝ ከዛ ውጪ ግን ድምጽሽ በጣም ነው የሚያምረው በጣም ጉልበት አለው በጣም የሚገርም ጉልበት አለው ድምጽ ነው ያለሽ ግን እሱም ቁጥጥር ይፈልጋል ይሄ እንትኑ ጮክ ስቲ ስትወጪ የሆነች የምትጎረበት የምትፈርስ ነገር እሷን ሲተላለፈም ስሚውና እሱ ለማስተካከል ሞክሪ እሱ በጣም የሚገርም ተፈጥሮ ነው ያለሽ እሱን ተጠቀሚበት ግን በትክክል የወፊላን ያለችበትን ስሜት ግን አምጥተሽዋል ማለት ከባድ ይሄን የምሰጥሽ በጣም አሪፍ ተስፋ ስላለሽ ነው ከኋላ ያደረኩት አለመረዳት ነው እንጂ ጎበዝ ተዋናይ ነሽ አለመረዳት ማለት ወፊላ ቤተ መንግስት ውስጥ በመጮት ያደገች ልጅ ናት ልጅ ነች እንዴ አይነት መከራ ድንገት ነው ወረደባት በረዶ ወረደብኝ የሚባለው አይነት ማለት ነው እንጂ እስከዛ ድረስ በጣም በተደላደለ ህይወት ፍቅረኛ አላት በጣም ምትወደው ቤተሰቦቿ በደም ተንከባከው ያሳደጓት ግን ድንገት በጣም ምትወደው ሰው አባቷን ገሎ ግዞት ሄደ ይሄንን መቀበል ለሷ ከባድ ነው ለዛ ነው ቶሎ አምሯ የተነካው እና ምትሰራውን ያጣችሁ በቃ ምን ታድርግ ምንም ማድረግ በማትችልበት ሁኔታ ነው ልጅቷ ያለችበት እድሜዋም የህይወት ልምዷም ምንም ይሄን ለመሸከም ስለከበዳት ነው ቀልቧን የሳተችው ፓርቱ ከባድ ነው ግን ሞክረሻል ጥሩ ሞክረሻል ለማንኛውም እኔ እንዲህ ነው የምሰጥሽ ጥሩ ተዋናይ ነሽ ጥሩ ተስፋለሽ ግን መረዳቱ ላይ በደንብ ስላልሰራሽበት ነው ይሄንን ከፊት መሰጠሽ አጠቃላይ ውጤቱን አልፈሻል ግን ያው ማስተንቀቅ ያለው በጣም መሆኑ ይማለ መሆን እዚህ ላይ ነው ችግሩ የድል የፈተና ለንጋ ሲወናጨፍ ወስፈንጠሩ በሐሳብ ግርፊያ መሰቀይቱ ችሎታ አፍኖ ማደሩ ወይስ የመከራን ማዕበል ተጋፍጦ ጦርን ከጦር ተጋትሮ ወቅቱ ድል መምታት እስኪነቀል ከነስሩ የት ነው ለሰው ልጅ ክብሩ መሞት መተኛት ማንቀላፋት እስከ መቼም ባለመንቃት ከስንት ቆሽት መቃጠል ማምለጥ ሰው ከመሆን ስጋት የሚጸለይለት ሲሳይ ነው የምኞት ሁሉ አናት ለእንቅልፍ ሲባል መሞቱ በሞቱ ፎይታን ማግኘቱ የሰላም ህልም ማየቱ ህልም አልኩ እንዴ እሱ ነው ጉዱ እኔ ምንም ለሚቀጥለው ዙር ብቁ ነው አልልም የሚኖረኝ ውጤት ቀይ ነው ጎበዝ ስለነበርክ አስቤ ከኔ በኩል ቢጫ አርጌ ቀይ ሁለት ካርድ ባንተ በኩል አድርጌ ነው ሰጠ በቃ ነገሩ እንዳልገባ ያልታወቃል ስለዚህ የካራክተር ጥናቶች ላይ በደንብ ከዚህ በኋላ ማጥና የዛሬው አጠቃላይ ውጤት ቀይ ነው ማለት ነው በልብ መሃል ንስር ሰፍሮ አባይነት ቆንጥሎኝ በሮ
እኔን ያብረኛ ክንፈኝ ያ ክንፈኝ ግዞት ሀገር ያስድደኝ ግዞት ሀገር መራራ ነው መራራ ነው የጎበዝ ልቡ ተራራ ነው ተራራ ነው የሴት ልጅ አንጀት ደካማ ነው ደካማ ነው ያቀበርኩ እንደውን ሁለት ባንዴ ሁለት ባንዴ አባዬን መሬት እሱን ወደ እኔ ደግሞ በጣም መጀመሪያ ላይ ያሉትን ስሜቶች ጥሩ አድርገሽ ነበር የተጫወቻቸው። እያዘንኩ ነው የምሰጥሽ። በጣም እያዘንኩ ለውጤቱ ራሱ በጣም አዋዛግቦኛል ብታይ። ስለዚህ ሁለት ማስጠንቀቂያ ልስጥሽና ስለዚህ እኔም እንደዚህ ነው መሰጥሽ ቀይ ነው መሰጥሽ አጠቃላይ ውጤቱም ይሆናል ማለት ነው። መሆን ወይ ማለመሆን እዚህ ላይ ነው ችግሩ። የድል ፈተና ደንጋ ሲጎናጨው ፈንጠሩ በሐሳብ ግርፊያ መሰቃየቱ ችሎት አፍኖ ማደሩ ወይስ የመከራን ማዕበል ተጋፍጦ ጦርን ከጦር ተጋትሮ ወክቶ ድል መምታት እስኪነቀል ከነሱሩ የቱ ነው ለሰው ልጅ ክብሩ? መሞት መተኛት ማንቀላፋት እስከ መቼም ባለመንቀት ከስንት ቆሽት መቃጠል ማምለጥ ሰው ከመሆን ስጋት የሚጸለይለት ሲሳይ ነው የምኞት ሁሉ አናት ለእንቅልፍ ሲባል መሞቱ በሞት ፎይታን ማግኘቱ የሰላም ህልም ማየቱ ህልም አልኩ እንዴ እሱ ነው ጉዱ በሞት የእንቅልፍ ዓለም ደግሞ የህልም ወግና ሽጉዱ ቢኖር የሰላም እንድባብ የጸጥታን ሽሩሩ የሚያውከው አይነት አይደለም ይታገዳል መጣረሩ ይሟች ጉፋ እያስጋ ሲደመደመ ቀብሩ እዛ ላይ ይገታል ክብሩ ኑሮ የሚሉት ጥንቅት እንቅልፍ ላይ ነው ድንበሩ የጊዜን ግልምጫ ለንጋ ለምን ይዘልቋል ተገርፎ ያጥቂን ጥቃት ተሸክሙ በትዕቢተኛ ተዘልፎ በዳኝነት እጠትና በቀጠሮ ተለማምጦ በተናቀት ፍቅር ቁርጠት በህልውና መጡ የጊዜን ግልምጫ ለንጋ ለምን ይዘልቋል ተገርፎ ወደ እንቅልፍ ለማምልጦ ከዚህ ጣጣ ለመገንጠል በገዛ እጅ ባንዱት ጩቤ ሲያሻል ለመገላገል ግና ከሞትስ ቀጥሎ ከእንቅልፍ ዓለም ባሻገር ምን አለ የሚሉ ስጋት የተፈጥሮ መጠራጠር ከዛች ከማናውቃት ሀገር አይነ ስጋችን ካላያት የሄደባት መንገደኛ ከቶ ካልተመለሰባት ቃዳችን ያቅማማ እንቅልፍ ዓለም ከመሰደድ ያዘው ትርናትን ፍርጃ ያስተመን መለማመድ መርጠን መሆን አይሳትም ያልታየ ሀገር አይናፍቅም ቢያሰኝም አይታወቅም በምናውቀው ስንሰቃይ ማናውቀውን ፈርተን በህሊናችን ማቅማማት ወኔያችንን ተሰልም ከእለት ወደ እለት ተስበን ከአባቶች በወረስነው ጋር እያደቀቅን እየደቀቅን መጓተት በጥንት ልማድ በሐሳብ ጭጋግ ስንዋኝ መንፈስ ንቁነት ጥቅሙ የአድራጎት ምግባር አማ የመንቀሳወስ አቅሙ እያደርክ ህሊናችን ይደመሰስ አልትርጉሙ ሰው የመሆን ህመም ስሩ የመኖር ወይስ ያለመኖር እዚህ ላይ ነው ችግሩ። ጥሩ ሞክራል። አሁን እንደ መድረክ ተዋናይ በቃ መርሳት የሌለብህ ግን ያው ዲያሎግ ሲጠፋ በስማሞልድ ብሎ መውጣት የማይሆን ነገር ነው። ስሜቶቹን በተለያየ መንገድ ልትጫወታቸው የሞከርካቸው ነገሮች አሉ። አንዳንዶቹን በትክክል አላገኛቸው ግን በተለየ ስሜት መባል ያለባቸው አንዳንዶቹን ደግሞ በትክክል አግኝታቸዋል። ስለዚህ ይሄንን በዚህ መጠን መሞከርህን እኔ አንድ ዙር እንድናይህ እድል ሊሰጥ ይችላል ብዬ አስባለሁ። ግን ብዙ ችግሮች ስለነበሩበት ከጀርባው ቀይ አደርግና እዚህ መነባነብ ላይ ልብ ብለህ ብታየው መግቢያውና መዝጊያው ተመሳሳይ ነገር ነው አይደል? ስለዚህ እኔ አግኝተውሃል ብዬ አላስብም።
የኔ ውጤት ቀይ ነው። ፈታኝ እንደሆነ ይገባኛል። ስለዚህ እኔም እንደሚክልስጥህና ቆይ ምንድነው ያያችሁበት ጥሩ ነገር ምንድነው? ጥሩ ነገር ይኸውልህ ሳሚዬ፣ ስሜቶቹን መሃል መሃል ላይ የሰራቸውን ስሜቶች አይታል። የቱ ጋር ለምሳሌ ጥያቄዎች? አሁን ዲያሎጎቹን በትክክል አላስተውሳቸውም፣ ግን ጥያቄዎችን ሲጠይቅ አንዳንድ ቦታ ላይ ሀምሌት በአብዛኛው እዚህ ላይ በጥያቄ የተሞላ ነው። ሁሉም ነገሩ ማለት ነው ምላሽ መስጠት አልቻለም። ለሁሉም ነገር ጥያቄ ነው እየጠየቀ። አንዳንድ ቦታዎች ላይ ረጋ ብሎ የሚጠይቃቸው ጥያቄዎች ጥሩ ስሜት ያለው ነርቨስ ሆኖ ነው ከጨረሰው የጥርጣሬ ስሜት ነው። መጀመሪያ ላይ ነው ነርቨስ የሆነው። ሰሚዬ አይ መጀመሪያ አርገ ማለት ነው። እስኪ አሳዩኝ። እኔ አሁን ያላየሁት ነገር ካለ እኔ ማሳቤ እንድቀይር። ምኑ ጋ ነው ይሄ ልጅ የመኖርንና ያለመኖርን ስሜት በትክክል የተጫወተው? ይሄ ቴክስት እኮ የልጁን እኔ ተዋናይነት እሱ ላይ አይደለም ጥያቄ። አሁን ሀምሌትን በተጫወተበት ሁኔታ ግን ይህ ቦታ የሚፈልገውን ስሜት በመሆንና ባለመሆን መካከል ያለውን ትግል ልይት አድርጎ አሳይቶናል። መጀመሪያ ላይ ነርቨስ ሆኖ ተወሶ የተሳሳተውን ቶ አይ መሳሳቱን አይደለም እስኪሳሳትም ድረስ እኮ ያለው ይህ መሆነ ወይም አለመሆን እዚህ ላይ ነው ችግሩ ምናምን ሲል እስከ መጀመሪያው እዛ አካባቢ እስካለው ድረስ ነርቨስ እንደነበረ እኮ ሲያቋረጥም በቃ አየ ነው። እሺ ግን ሪከቨር ያደረገበት መንገድ ደህና ነው። ለምሳሌ የጥርጣሬ ስሜቶችን መሆንን የሚጫወትበት አለ። አለመሆን ላይ የጥርጣሬ ስሜቶችን ሲጫወታቸው ከራሱ ጋር የሚያወራቸው ነገሮች ነበሩ። ተክዞ ይሄ ኮንተምፕሌት የማድረግ የማብሰልሰል የሚመስሉ አክቲንጎች ነበሩት። እንዳልነበሩትም መሲ ራሷ እኮ ተናገረች። ነገሮቹ ሁሉ በፍጥነት አልካቸው እያለች እኮ ነው። የተወሰኑትን በፍጥነት ይላቸዋል። አጠቃላይ ሙሉ ስራ እዚህ ላይ ማለት ነው ምንም አይነት ፍጥነት አይፈልግም። ያ ማለት እኮ ሰልስሎ መጫወትና በፍጥነት መጫወት በጣም ነው የሚለያየው። የተወሰኑ ቦታዎች ላይ ያብሰለሰለበት ቦታ አለ፣ የተወሰኑ ቦታዎች ላይ ሁሉም አይደለም። ሁሉንም ሙሉ ለሙሉ ቢረዳውማ ኖሮ ሁላችንም አሁን በሱ አሁን ባለው በሱ ሌቭል አይደለም የምናወራው። በሱ ሌቭል ሳይሆን ለሶስተኛ ዙር በሱ ሌቭል አሁን ፕሮፌሽናል ሰው በሚጫወተው እንትን አናየው አይደል? ለምን ጌትነት እናየው? ሲጫወትበት በነበረው መልክ እሱ እንደሚጫወተው ኤክስፔክት አናረገም። አሁን ይኸውልሽ ጌትነት እንዲሁም ተስፋዬ ገሰሰ ጋር ማንሂድ። አሁን ሶስተኛ ዙር ላይ ስሜት ለይቶ መጫወት ያልቻለ ልጅ እንዴት ነው ያልቻለው? የተወሰነ ተጫውቷል እኮ ግን ወጣ ገባ ነበረ ነው። አሁን የተወሰነውን ስሜት ጥሩ ተጫውቷል፣ የተወሰነውን ስሜት ደግሞ ምንም ነገር ነው አንደርስታንድ ያላረገው ማለት። ቴምፖውንም ራሱ ፍጥነቱን ልክ አይደለም። አይ የሳሚ ሀሳብ ኮንቪንስ አድርጎኛል። እኔ ሀሳቤን ልቀይር ነው። እሺ ቀይር። እኔ ግን አልቀይርም። አንድ ቀይ ከኋላ ጨምሬለታለሁ። አይ እኔ እንደነበረ ነው የማረገው። ምክንያቱም የተወሰኑ ስሜቶችን በዚህ ሌቭል ነው የምልህ፣ በዚህ ሌቭል ሀምሌትን የሚያክል ካራክተር የተወሰኑትን እንኳን አንደርስታንድ አድርጎ እነሱን መጫወት መቻሉ ለእኔ ጥሩ ነገር ነው። መስዬ እንደውም ይኸውልሽ እንደ ተዋናይ ካሰብሽው ልሙጥ የሆኑ ነገሮች ናቸው የሚያስቸግሩት እንጂ ለተዋናይ እኮ በጣም የሚመቸው ለመጫወት የሚመቸው የተለያዩ ጽንፍ ያላቸው ነገሮች አንደርስታንድ ማድረግ በራሱ ከባድ ነው። ሳሚ ካላደረገ መውደቅ ነው ያለበት። አይደለም አንደርስታንድ ያላደረገ አይደለ ሳሚ? እናንተ በምትሉ ነገር እዚህ ነው የምመጣው ለመማር ነው። ይሻላል እኛ በምንለው ይሻላል። ይኸውልህ አሁን እኮ ሳሚ ዳኛው ሳሚ አሁን ያንተ አንድ ቀይ ካርድ ተጨምሮ እኔ ጋር ሁለት ካርድ አለ፣ ቀይ ሁለት ቢጫ አለ። መሲ ጋር በቃ ወደ ሶስት እኮ ቀይ ካርድ አለ ከጀርባው። ያው ከፊቱ ቢጫ መሆኑ በማስጠንቀቂያ ነው የሚያልፈው ነው እንጂ ጥሩ ሰርቷል እያለን አይደለም። ያ ሁሉ ቀይ ከኋላ ተደርድሮልህ ምንም በቃ እንደው ደረትህን ነፍተህ እንዳትሄድ ብቻ ለሚቀጥለው ሳሚ ነገር እንዳታበላሽ ለሚቀጥለው አጠቃላይ ውጤት ስለሚያሳልፍ ለሚቀጥለው ዙር ምንድነው የምትለን ሳሚ? ተጠንቅቀህ ብትመጣ ይሻላል። ያ ሐሳቡን ይሄን ማስጠንቀቂያ ሰጥቼ አውርተህ ሐሳብ ካስቀየርከን ይሄ በራስህ እጅ ነው ማለት ነው። አይ እሱ ጊዜ ስላልነበረው በደንብ ሳይዘጋጅ ስለመጣ ነው እንደዚህ ሰራው ነው። አይደለም እንደሱ ብሎ ነገር የለም። የመጣሁት ኮምቦልቻ ነው። እዛ ጋር ኔትወርክ ስለሌለ ማለት ነው ውድድሩን ብዬ ነው ከዚህ የመጣሁት። 15 ቀን ምናምን ሙሉ
አልጋ ይዤ ነበርና ትሬኒንግ የማደርገው አልጋ ቤት ውስጥ ነው። እኔ አዲስ አበባ ላይ ማቆ ሰው የለም። እንደውም ጥሩ እኮ ነው አልጋ ቤት ውስጥ ትሬኒንግ ማለት ያን አክቲንግ ቢያንስ የሚያሰራይ ሰው ምናምን ነገር የለም። በቃ ራሴን በራሴ እያረምኩ ነበርና ሰራይ ነበረው። ብቻ መሰግናለሁ። አዎ ስሜት መረዳት ግን ከእንትን ጋራ ስሜት መረዳት ስሜት ቃላቶቹን መረዳት ደጋግሞ በማንበብ ብቻ ቃላቱን መረዳት ይቻላል። ቃላቱን የመረዳት ችግር ነው እኮ አንተ ጋር ያየ ነው። ስለዚህ አጠቃላይ ለማንኛውም በማስጠንቀቅ ያልፋ 100 ቀይና ከፊት ቢጫ የታል ያዘንካታ ብፁህ ብሩክ ቅዱስ አጋግም በዬ ግግም በዬ ግግም በዬ ከግዞተኛ ስጮት ውዬ ስጮት ውዬ የት ላይ ነው ባክህ የሰው ልክ የሰው ልክ አባቴን ገለ አንተም ሄድክ አንተም ሄድክ በልቤ መሃል ንስር ሰፍሮ ንስር ሰፍሮ አባቴን ነጥቆ ትቶኝ በሮ ትቶኝ በሮ እኔን ያብረኝ ያክንፈኝ ያክንፈኝ የግዞት ሀገር ይስደደኝ ይስደደኝ። ግን ለዚህ ዙር በቂ ነው ብዬ አላስብም። ፎሚያ ግን ለሙከራዎችሽ አንድ ቢጫ ከኋላ ጣል አድርጌያለሁ። ይሄ አለመዘጋጀት ነው ችግር የፈጠረብሽና እኔም ለዛሬ ያለኝ ውጤት ቀይ ነው። ለሚቀጥለው ዙር ግን እንድትወዳደሪ ለሚቀጥል ሌላ ዙር ሲመጣ እፍጹም ተስፋ ቆርጠሽ እንዳትተይ። በቃ ገጸ ባህሪ የመረዳትን ነገር ግን ብዙ በማንበብ አራስሽን አዳብሪ። እሺ እናመሰግናለን። መሆን ወይም ማለመሆን እዚህ ላይ ነው ችግሩ። የድል የፈተና አለንጋ ሲወናጨፍ መስፈንጠሩ፣ በሀሳብ ግርፊያ መሰቄቱ፣ ችሎታ አፍኖ ማደሩ፣ ወይስ የመከራ ማዕበል ተጋፍጦ ጦሩን ከጦር ተጋትሮ ወቅቶ ድል መምታት እስኪነቀል ከነሱ የቱ ነው ለሰው ልጅ ክብሩ? መሞት፣ መተኛት፣ ማንቀላፋት፣ እስከ መቼም ባለመንቃት፣ ለስንቱ ቆሽት መቃጠል ማምረጥ ሰው ከመሆን ስጋ የሚጸለይለት ሲሳይ ነው የምኞት ሁሉ አናት። ለእንቅልፍ ሲባል መሞቱ፣ የሰላም ህልም ማየቱ፣ በሞት እፎይታ ማግኘቱ፣ የሰላም ህልም ማየቱ። ህልም አልኩ እንዴ? እሱ ነው ጉድ። አዎ በሞት የእንቅልፍ አለም ደግሞ የህልም ወግናሽ ጉዱ ቢኖር የሰላምን ድባብ የጸጥታን ሹሩሩ የሚያውቅ አይነት አይሆንም፣ ይታገዳል መጣሩ። ይህ ማሽ ጉፋያ ስጋ ሲደመደም መቃብሩ እዛ ላይ ይገታል ግብሩ። ኑሮ የሚሉት ጥንቅጥ እንቅልፍ ላይ ነው ድንበሩ። የጊዜን ግልምጫ አለንጋ ለምን ይዘልቁ አልተገርፎ፣ የአጥቂን ጥቃት ተሸክሞ በጥቢተኛ ተዘልፎ፣ በተናቀሽ ፍቅር ቁርጠት በህልውና አምጦ፣ በስጋ ግብር ተዋርዶ፣ በአንደበት እልፊት ተዘልፎ፣ በመተያ ተገርፎ፣ አስተሳሰብ ተቆልፎ፣ ይህ ጊዜን ግልምጫ አለንጋ ለምን ይዘልቁ አልተገርፎ፣ ወደ እንቅልፍ አለም አምልጦ ከዚህ ጣጣ ለመገንጠል፣ በገዛ እጅ በአንድ እጁ ቤት ሲቻል ለመገላገል፣ ገና ከሞትስ ቀጥሎ ከእንቅልፍ አለም ባሻገር ምናለ የሚሉት ስጋት የተፈጥሮ መጠራጠር፣ ከዛች ካልታወቀች ሀገር አይነ ስጋችን ካላያት፣ የሄደባት መንገደኛ ከቶ ካልተመለሰባት፣ ፍቃዳችን እያቅማማ ከእንቅልፍ አለም ከመሰደድ፣ ያዘወተርናትን ፍርቻ እያስታመምን መለማል። መርጠን መሆኑ አይሳትም። ያልታየ ሀገር አይናፍቅም፣ ቢያሰኝም አይታወቅም። በምናውቀው ስንሰቃይ የማናውቀውን ፈርተን፣ በህሊናችን ማቅማማት ወኔያችንን ተሰልበን፣ ከዕለት ወደ ዕለት ተስበን ከአባቶች በወረስነው ገድ እያደቀቅን እየደቀቅን መጓተት በጥንቱ ልማድ፣ በሀሳብ ጭጋግ ስንዋኝ መንፈስ ንቁነት ያራጎት ምግባር አማሃይ መንቀሰው ሳቁ
ያደርጋል ሊናችን ይደመሰሳል ትርኩ ሰው የመሆን መምሰሩ የመኖር ወይስ ያለ መኖር ዝለ ነው ትግሩ አብደላሚት ጥሩ ሞክራል ቃላቱን ለመረዳት ሞክራል ግን አንዳንድ ቦታዎች ላይ አንደኛው ሙሉ ችግር ድምጽ ነው ድምጽ በጣም ይወረድ ነው በዛ ላይ ጥርስ እንደዚህ ጥርስን ገጥመ ነበር ታወራይ ነበር ይሄ ደግሞ በፍጹም ኦዲየንስ ጋር ይደርስ እኛ ጋር እንኳን የተወሰነ ይደርሳል የተወሰነ ይቀር ነበር ስለዚህ ድምጽ ላይ በጣም መስራት አለብህ ምንም ይወረደ ስሜት ቢሆን ምንም ዲፕ መጫወት ቢኖርብህ ግን መምጣት አለበት ለኦዲየንስ ደግሞ መሰማት አለበት ግዴታ ነው ይሄ አንዱ ያየው ችግር እሱ ነው ትልቁ ችግር ማለት ነው ሁለተኛው ነገር ለቃላቶቹ የሚመጥን ስሜት አሁን ስሜት ብዙ ቦታ ላይ ጥሩ ነው ልሁን ስትጫወተው ምናምን ግን ለዚህ አሁን በል መጫወት ያስፈልጋል ምን እንለዋለን ለምሳሌ ስለማታወቀው ሀገር ስታወራ ስለዛ ሞተ ስለምትሄድበት የሰው ነፍስ ስለሚሄድበት ማንንም ስለማያውቀው ሄዶ ያልተመለሰበት ማንንም ሰው ሄዶ ያልተሰለሰበት ስላልተመለሰበት ቦታ ስታወራ በልህና በብስጭት የሚሆንበት ምንም ምክንያት የለው ስለዚህ ለዲያሎጋችን ስሜቱ የሚመጥነው መሆን አለበት ጥሩ ተስፋ ስላለ ቢጫ ሰጣለው ግን ለጉድለቶቹ ከፊል ለፊት ቀይ አድርጌ ነው ሰጠ ፊሊንጉን ስሜቱን ከዚህ በኋላ ስለመኖር ነው ቀጥሎ ስለአለመኖር ነው የሚያወራው የሚለውን ሁሉ መለየት አለብን እኮ ሳታወራ ገና እና እሱ ላይ ነበርና ምን አደረገብ መሰለ ይሄ ፎርስድ አክቲንግ የሚባል አለ ስሜት ከውስጥ ሳይፈነቅልህ ግን ለማምጣት የምታረገው ነገር ፊት ላይ ያሉ እንትኖች ከዲያሎጉ ጋር እዛ ላይ ካሉት ጽሁፎች ጋር መሰናሰን አለባቸው እሱ ላይ ክፍተት አይቻለው በተቻለ መጠን ለመረዳት ሞክራል ያንን አፕሪሼት አረጋለሁ ግን ሶስተኛ ዙር ነው ስለዚህ እዚህ ዙር ላይ ይሄ ነገር ይመጥናል ወይ ወደሚቀጥለው ብታልፍ ጥሩ ነው ወይ የሚለው ላይ ነው ዳውት ያለኝ በኔ በኩል ልምሰጥህ ቀይ ከፊት አረግና ኮሃላ ቢጫ በትክክል መጫወት የምትችል ሰው ነህ ግን ምን እንዳደረከው ታውቃለህ እሱን መክሊትን እሱን አቅምን አበላሽው ራስ እና በጣም ያበሳጨኸኝ ለምንድን ነው በቦታው የማትጫወተው መሆን ወይ ማለመሆን እዚህ ላይ ነው ችግሩ ብሎ ጀምራለህ ከዛ በኋላ ስለምንድን ነው የሚያወራው ቀጥሎ የሚያወራውን ነገር በቀደም መስያለችው አይን ላይ የሚገለጸው ስሜት ስለምታወራው ነገር ነው መሆን ያለበት ምክንያቱም ሐምሌትም በትክክል የሚፈልገውን ስሜት አልተጫወትኩ ቀጣ አቆራለሁ እነት ቃል ገባለሁ ምን ተቆራኛ ለነሱ ነው እንጂም ተቆሩ ሁላችሁ ነው እሺ አንድ መሆን ወይም አለመሆን የሚለውን እስከ እንትን ድረስ የሚለውን በልልኝና ካሳመነኝ ወደዚህ ያደርጋለሁ ካላሳመነኝ እንደም ሌላ ቀይ ከፊት ተጨምራለሁ እኔ አስቆማለሁ እኛን አታስበን አንደኛ ድምጽ እንዳሁንም ከሆነ ምንም ኤክስኪውዝ የለኝም ድምጽህ መውጣት አለበት ስሜቶቹም መሆን ለብቻው ነው አለመሆን ለብቻው ነው እሱን ያን ያ ተፈጥሮ ስላልህ ነው ይሄን ድምጽ በቃ አሁን እኮ ያሰኮን መሆን ወይም አለመሆን ነገር ነው እንትን በቃ ስለዚህ ተረጋጋን ጀመር መሆን ወይም አለመሆን እዚህ ላይ ነው ችግሩ የድል የፈተና አለንጋ ሲወናጨፍ መስፈንጠሩ በሐሳብ ግርፊያ መሰቀቱ ችሎት አፍኖ ማደሩ ወይስ የመከራ ማዕበል ተጋፍጦ ጦርን ከጦር ተጋትሮ ወቅቱ ድል መምታት እስኪነቀል ከነሱ የቱ ነው ለሰው ልጅ ክብሩ መሞት መተኛት ማንቀላፋት እስከ መቼም ባለመንቃት ለስንቱ ቆሽት መቃጠል ማምለጥ ሰው ከመሆን ስጋን የሚጸልይለት ሲሴ ነው የሚኞት ሁሉ አናት ለእንቅልፍ ሲባል መሞቱ በሞቱ ፎይታ ማግኘት ይበቃል ያው ነው አይደል ድምጹም ያው ነው ስሜቱም ያው ነው ምንም ለውጥ የለውም ስለዚህ የምሰጥ ውጤት እንደዚህ ነው አመሰግናለሁ ሰላም ለከ ንጉስ ንጉስ ገላውዲዮስ የታለ ዘንካታው ብፁ ብሩ ቅዱስ
አጋግም በዬ ግግም በዬ ግግም በዬ ከግዞተኛው ስጫወት ውዬ ስጫወት ውዬ የት ላይ ነው ባክ የሰው ልክ የሰው ልክ አባዬን ገድለ አንተም ሄድክ አንተም ሄድክ አጋግም ብዬ ግግም ብዬ ግግም ብዬ ከግዞተኛው በልቤ መሃል ንስር ሰፍሮ ንስር ሰፍሮ አባዬን ነጥቆኝ ትቶኝ በሮ ትቶኝ በሮ እኔን ያብርረኝ ያክንፈኝ አዎ ያክንፈኝ እግዞት ሀገር ይስደደኝ በቃ ይስደደኝ የባዕድ ሀገር መራራ መራራ ነው። የጎበዝ ልቡ ተራራ ተራራ ነው። አዎ የሴት ልጅ አንጀት ደካማ ደካማ ነው። ግን የቀበርኩ እንደው ሁለት ባንዴ ሁለት ባንዴ አባዬን አባዬን መሬት እሱን ሆዴ እሱን ሆዴ አጋግም ብዬ ግግም ብዬ አጋግም ብዬ ግግም ብዬ ግግም ብዬ ከግዞተኛው ስጫወት ውዬ ስጫወት ውዬ ጉዴ ይደበቅ ካፊያ ይውጣ ካፊያ ይውጣ ጋሼ በፈረስ እስኪመጣ እስኪመጣ አጋግም ብዬ ግግም ብዬ ግግም ብዬ የት ላይ ነው ባክ የሰው ልክ የሰው ልክ አባዬን ገድለ አንተም ሄድክ አንተም ሄድክ አጋግም ብዬ ግግም ብዬ ግግም ብዬ ሰለፍ ጊዜ የለየ የጫረው እሳት ሲፈጀው ታየ ሚስጥር ነው ብለክ ደረስ ሳይጣል አልቃይ ሳይወጣ ይብታ ሳይባል ምን ነው ሬሳው እንደ ጥንብ ይጣል እሹሩሩ የንጉስ ልጅ ስሞታ ብቻ ቀረበኔት ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ
የማማ ዶሮ ጥራለች ጥራለች አጨች የማማ ዶሮ ጥራለች ጥራለች አጨች እንቁላሏን ጨፈለቀች። ጥሩ ነው። ለምንድን ነው በዲያሎግ ያደረግሽው? እንዳያሰለች ብዬ ነው። ሁሉም በዜማ ስለሆነ የሚያደርጉት እንዳያሰለች ብዬ ለየት ለማድረግ ፈልጌ ነው። ለየት ለማድረግ ማሰብሽ ላይ ችግር የለውም፣ ግን ለየት አድርገሽ ያመጣሽው ነገር ፊት ማድረጉ ነው። እዛ ውስጥ ክት ማለቱ ኢምፖርታንት ነው። አይምሮዋን የሳተችበት እንትን ላይ ሪስክ አትወስጂም። ቁጥብ አድርገሽ ነው የምትሰሪያት። ሪስክ መውሰድ የማያስፈልገው ጉዳይ ላይ ዲያሎጉን ሙዚቃ እንትን መዝሙሩን ወደ ዲያሎግ መውሰድ ላይ ደግሞ ሪስክ ወሰድሽ። እሱ ላይ የተምታታ ነገር እንዳለ ፊል አድርጊያለሁ። ትንሽ ኢነርጂ ጎለው ነበረ። እንትን ለማድረግ የሞከርሻት ነገር ደስ ብላኛለች። የሆነ ሰው እንዳለ ለማሳየት የሞከርሽው ነገር አለ፣ ሄደሽ መመለስ ምናምን አይነት ነገር እና እነሱ ጥሩ ናቸው። ግን አም ሶሪ ለዚህ ዙር ግን በቂ ነው ብዬ አላስብም። ዛሬ ያቀረብሽው ነገር ለእኔ ቀይ በቢጫ ነው። ዜማውን ወደ ንባብ ለመቀየር ከደፈርሽ ሌላውን ለምንድን የምትፈሪው? ትክክለኛ እኮ ነው። እሱም ማሳሳትሽ ነው እንደ ችግር ያየሁት እንጂ ፍሬሙን እንደውም በተሻለ ሁኔታ ያገኘሽው አንቺ ነሽ ብዬ አስባለሁ። ስለዚህ ከሁለት ቀይ ጋር ቢጫ ነው እኔ የምሰጥሽ። የሞከርሻቸው ነገሮች ጥሩዎች ናቸው፣ ግን ዜማውን ወደ ስድ ከመቀየር ይልቅ ዜማውን ራሱ በአጨዋወት መቀያየት ትች ነበረ። በተለያየ አይነት ሌቭል በተለያየ አይነት ስሜት ብትጫወቸው ከነ ዜማው ጥሩ ይሆን ነበር። አንዴ በውፈፍታ በጨዋታ አንዴ በሀዘን እያደረግሽ ብትጫወቸው ቫራይቲ ይኖረዋል፣ ጥሩ ነገር ያመጣ ነበረ። ዛሬ ወጣ ገባ ከማለቱ በስተቀር ለእኔ ደህና ነው፣ ጥሩ ነው። ከሁለት ቀይ ካርድ ጋራ ብጫ ነው። መሆን ወይንስ አለመሆን? እዚህ ላይ ነው ችግሩ። የእድል የፈተና አለንጋ ሲወናጨፍ አስፈንጥሩ፣ በሀሳብ ግርፊያ መሰቀቱን ችሎ ታፍኖ ማደሩ፣ ወይስ የመከራ ማዕበል ተጋፍጦ ጦሩን ከጦሩ ተጋቱ፣ ወቅቱ ድል ማምጣት እስኪነቅል ከነስሩ፣ የቱ ነው ለሰው ልጅ ክብሩ? መሞት መኛት ማንቀላፋት እስከ መቼ ባለመንቃት? ለሉል ሀምሌት ቁመና የሰጠ ነው። በደንብ ልትጫወተው ትችል ነበር። ችግሩ አልገባህም። ለዛሬ ቀይ ነው ሰጠ። ለወደፊቱ ማንኛውንም አይነት ገጸ ባህሪ ስትጫወት በተቻለ መጠን እያንዳንዱ መስመር ምን ለማለት ፈልጎ ነው። ሼክስፒር የጻፈው ሎሬት ጸጋዬ ገብረ መድን የተረጎመው ነገር ያለ ምክንያት አንድ ቃል አትገባም። ይሄ ሶስተኛ ዙር ነው። ሶስተኛ ዙር ላይ ደግሞ ፈተናው ከበድ እያለ አይደለም የሚመጣው? በዚህ ነው በእኔም በኩል ቀይ ነው ያለው። ስለዚህ የምጨምረው ነገር የለኝም። አጠቃላይ ውጤት ቀይ ነው ዛሬ።